geht. ወደ ቶማስ የቤት አትክልተኛው እንኳን ደህና መጣችሁ። በዚህ ቻናል በቤት ውስጥ ስለ አትክልት እንክብካቤ የሚያስተምሩ ቪዲዮዎችን ታገኛላችሁ። ለመስራት እና ለመትከል ጠቃሚ ትምህርቶች አሉ። ሁሉም ቪዲዮዎች ለመረዳት ቀላል ናቸው። የአትክልት ስራ ፍሬያማ የትርፍ ጊዜ ማሳለፊያ ነው። በቤት ውስጥ በጥሩ ሁኔታ የአትክልት ቦታ መጠቀም እንድትችሉ ስለ አትክልት እንክብካቤ እና እንዴት ኬሚካል ሳትጠቀሙ ማሳደግ እንዳለባችሁ የሚያስረዱ ትምህርታዊ ቪዲዮዎች አሉ። ከቪዲዮዎች የተማራችሁትን ትምህርት በመጠቀም ውድ የሆነ ዘሮችን ወይም ችግኞችን ሳትገዙ በራሳችሁ አትክልቶችን እና እጽዋትን መስራት ትችላላችሁ። ቪዲዮዎችን ተመልከቱ፣ ሰብስክራይብ አድርጉ እና በኮሜንት ውስጥ ጥያቄዎቻችሁን ለመጻፍ አትፍሩ።